ወንበር የሌለበት ቤት ጀሪካን ላይና አንድ አግዳሚ ወንበር ላይ ተቀመጠነው አፈር የሆነ ቆርቆሮ ውሃም ያፈስ ቤት ውስጥ ቴሌቪዥን አየው እንደዛ አይነት ኢኮኖሚ ውስጥ ቴሌቪዥን መግዛት በጣም ትልቅ ነገር ነው ለነሱ በህይወታችሁ ውስጥ ቤተኛው ሙያ ቤተኛው መስክ ላይ አንድ የተጨበጠ ትልቅ ልታደርጉ የምትፈልጉት ነገር ምንድነው ራያችሁ ሊሆን የሚችለው ነገር መጨረሻ ላይ ከመሞቴ በፊት ይሄንን ሳላረግ አልሞትም የምትሉት ነገር ነው ራይ መሆን ያለበት ብዙ ጊዜ ሰዎች አሁንም ህልምና ራይ ህልምና አላማም ይምታታባቸዋል የብዙ እኛ ሀገር ማየው ችግር ለህይወት ዓለም አቀድን ነው ለአዲስ አመትማ ይታቀዳል ሰላም ጤና ይስጥልኝ እንዴት ናችሁ በድጋሜ ተገናኝተናል በሌላ በአዲስ ቪዲዮ ለአዲስ አመት የሚሆን መልካም የሆነ በጣም ጥሩ የሆነ ሐሳብ አለኝ የሐሳብ ልክ እንደ ስጦታ ሊቆጠር ይችላል ምክንያቱም ብዙ ጊዜ የተለመደው ማቴሪያል እቃ ለሰዎች ስጦታ ስንሰጥ ነው እኔ ግን ዛሬ መልካም የሆነ ሐሳብ ለእናንተ ይዤላችሁ ቀርባለሁ ራሴን ላስተዋውቅ ሃና ኃይሉ እባላለሁ የአነቃቂ ንግግሮች ተናጋሪ ወይ ሞቲቬሽናል ስፒከር የግላዊና ሙያዊ ልህቀት አሰልጣኝ ነኝ ዛሬ ማቀርብላችሁ በጣም መልካም ሐሳብ ነው ሁላችሁም በደም እንደምትከታተሉ ተስፋ አደርጋለሁ ከዛ በፊት ግን ላይክ ሼር ሰብስክራይብ ማድረግ እንዳትረሱ ይሄንን ቪዲዮ ያዘጋጀንላችሁ ከላይፍ ቡክ ስቱዲዮ ጋር ነው በተጨማሪ ኢትዮ ኢንፎን ዩቲዩብ ልናመሰግን እንፈልጋለን ምንድነው የምናወራው ሐሳብ ለአዲስ አመት የሚጠቅመን ነገር ምንድነው አሁን ቀጥሎ በደም ባርጌ ገልጽላችኋለሁ እነዚህን ሐሳቦች ብዙ ጊዜ አዲስ አመት ሲመጣ ሁሉ ጊዜ የሚነሳው ነገር ምንድነው? ለአዲስ አመት እናቀድ ለአዲስ አመት ማቀድ አለብን እቅዳችሁን ጽፋችኋል ወይ ለአዲስ አመት ምን አሰባችሁ የሚሉ ሐሳቦች በተደጋጋሚ ይነሳሉ አንድ የሚገርመኝ ነገር ብዙ ጊዜ ማናስተውለው ነገር ሊሆን ይችላል በአዲስ አመት መጀመሪያ ላይ ብዙ ነገሮችን እናቀዳለን መጨረሻ ላይ ግን ምን ሰርተን ነበር ስንል ምንም አልሰራንም ወይ ደግሞ ጥቂት ነገር ነው ያሳካ ነው ለምንድነው ብዬ አስባለሁ በጣም ብዙ ጊዜ እና አንድ ነገር አያለው እኔ ለአዲስ አመት አላቀድም ሌሎች ሰዎችም ለአዲስ አመት ማቀድ አለባቸው ብዬ አላስብም ለምን ለአዲስ አመት ከማቀድ በአጠቃላይ ለህይወታችን ማቀድ ስለሚበልጥ ነው ህይወታችን ላይ ቀድሚያ ምናስበው ትልቅ ነገር ካለ ምንደርስበት ምናስበው ነገር ካለ ከዛ ተነስተን ማቀድ እንችላለን ከዛ ተነስተን እርምጃችንን መለካት እንችላለን ነገር ግን ለአዲስ አመት ብቻ ብለን ለምንድነው የምናቀደው ይሄ የኔ ጥያቄ ነው በኋላ ላይ እንዴት አርገን ማቀድ እንዳለብን እንዴት አርገን ይሄንን ነገር ማስተካከል እንዳለብን እናያለን ከዛ በፊት ግን በአንድ ወቅት ያየሁትን ነገር ላካፍላችሁ ፈልጋለሁ ይርጋለም የሚባል አካባቢ በጣም ዝቅተኛ ወደሆነ የኢኮኖሚ ደረጃ ማለት ነው ወደ ትንሽ ቤት በአንድ አጋጣሚ ጎራልኩና አየሁኝ ቤታቸው ውስጥ መቀመጫ የለም ኢቭን መሬቱ አፈር ነው በጣም ድህነት ውስጥ ያሉ አይነት ፋሚሊዎች እንደሆኑ ቤተሰቦች እንደሆኑ ያስታውቃሉ ነገር ግን አንድ ነገር አስተዋልኩኝ እንደዛ አይነት ኢንቫይሮንመንት ውስጥ እየኖሩ በጣም ድህነት የሚያስታውቅበት ሁኔታ ላይ ያሉ ቤታቸው ውስጥ ምንም ነገር እንደሌለ የሚያስታውቅበት አይነት ቤት ሆኖ ቴሌቪዥን ግን አለ እና በጣም አስገረመኝ ወንበር የሌለበት ቤት ጀሪካን ላይና አንድ አግዳሚ ወንበር ላይ ተቀመጠነው አፈር የሆነ ቆርቆሮ ውሃም ያፈስ ቤት ውስጥ ቴሌቪዥን አየው እና እየነገሩኝ ነበር ይሄው ልጄ እንደዚህ ሆኖ ይሄው አክስቴ እንደዚህ ሆና ይሄው አንደኛው ልጄ እንዲሆን አቀረች ምናም ይያሉ ብዙ ነገር ይነግሩኝ ነበር እና በህይወታችን ውስጥ አሉ በተደጋጋሚ እንለፋለን ነገር ግን ምንም አይነት ለውጥ አላየንም ይሄው እስከዛሬ ድረስ ይሄን ሰራው ጉልት ሞከረን እንደዚህ ያደረገን ግን ምንም አይነት ለውጥ የለም በህይወታችን ውስጥ ህይወታችን ሊሻሻል አልቻለም ይያሉ ብዙ ብሶት ነገሩኝ እና እኔ እዛ ጉዳይ ላይ ምንም ማለት አልፈለኩም አንድ ጥያቄ ጠየኳቸው ቴሌቪዥኑን እንዴት እንደገዛችሁ ከመጀመሪያ ጀምሮ ሂደቱን ንገሩኝ አልኳቸው ከዛ ምን አሉኝ ይሄው ትንንሾቹ ልጆች ቴሌቪዥን እና ያለን ፊልም እና ያለን ይያሉ በየሰፈሩ ውስጥ ይሄዳሉ በየጎረቤት ይሄዳሉ እና ልጆቹን መያዝ አልቻልኩም በዛ ላይ ደግሞ ጎረቤቶቻችን ቴሌቪዥን ገዝተዋል እና በቃ ዘሚቀጥለው አመትማ ቴሌቪዥን መግዛት አለብን ብለን አቀድን ከዛ ምን አደረጋችሁ ብዬ ጠየኳቸው ከዛ እኔ ጉልት ውስጥ በመሰራው ነገር እቁመጣል ጀመርኩ አባትየውም ይሄው ልብስ ነው የሚሰፋው እንደዚህ ያደረገ ብር ማምጣት ጀመረ አሉኝ ከዛስ እቁብ ምን ከፍለው በመናጣበት ጊዜ ተበድረን ሁሉ እቁቡን ከፍል ነበር አሉኝ ከዛ እቁቡ ወጣ መጨረሻ ላይ እንደምንም ያለንን ነገር ጨማምረን ያንን ቴሌቪዥን ገዛን አሉኝ
እንደዛ አይነት ኢኮኖሚ ውስጥ ቴሌቪዥን መግዛት በጣም ትልቅ ነገር ነው ለነሱ። ነገር ግን አንድ ነገር አቂው ከልባቸው ስለፈለጉት ለአዲስ አመት ይሄን ማድረግ አለብኝ ስላሉ፣ በዛ ላይ ደግሞ የሚፎካከሩት ኢንቫይሮንመንት ስለነበረ ጎረቤቶቻችን ሁሉ ገዝተዋል እኛ ለምን አንገዛም ልጆቻችንን ይይዝልናል ብለው አስበው ስለነበር ያንን ቴሌቪዥን መግዛት ቻሉ። ስለዚህ ሂደቱን ላሳያችሁ ፈለኩ። መጀመሪያ ምንድነው ያደረጋችሁት አልኳችሁ። መጀመሪያ ቴሌቪዥን ለመግዛት አሰቡ። ከዛ አቀዱና ወሰኑ። በቃ መግዛት አለብን የሚቀጥለው አመት ለአዲስ አመት መግዛት አለብን ብለው ወሰኑ። ከዛ ቀጥሎ ምንድነው ያደረጉት? እርምጃ መውሰድ ነው የጀመሩት። እቁብ መጣል፣ አንተ ይሄን ያህል ብር ብታመጣ እኔ እንደዚህ ባደርግ፣ እኔ በየቀኑ ይሄንን ባስቀምጥ፣ ከዛ እንደዚህ አድርገን እቁቡ ቢወጣ በዚህ አመት እንገዛለን ብለው አቀዱ ማለት ነው። እና መጨረሻ ላይ አሳኩት። በነገራችን ላይ በጣም ሀብታም የሆኑ ወይም በጣም ስኬታማ የሆኑ ሰዎችም በጣም በድህነት ውስጥ ያሉ ሰዎችም የሚፈልጉትን ነገር ለማግኘት የተለየ ነገር አይጠቀሙም። አንድ አይነት እርምጃ ነው የሚሄዱት። የሆነ ነገር ያስባሉ፣ ላሰቡት ነገር እርምጃ ይወስዳሉ፣ ያሰቡት ቦታ ይደርሳሉ። አንድ ግን የማስተውለው ነገር አለ። በዝቅተኛ ኢኮኖሚ ደረጃ ላይ ያለው ማህበረሰብ ስለማያቅድ ነው ወይስ ስለማይለፋ ነው? ለምንድን ነው ስኬታማ የማይሆነው? አንድ ሰው በአንድ በሁለት የስልክ ጥሪ በቀን ውስጥ እያስተናገደ ሚሊዮነር ይሆናል። ሌላ ሰው ደግሞ በዝቅተኛ ኢኮኖሚ ላይ ያሉ ሰዎችን እኔ ሌሊት ተነስተው ግማሹ እንጨት ተሸክሞ እንቅልፉን ትቶ በጣም ብዙ ጫና ውስጥ እያለፈ ቀኑን ሙሉ ሰርቶ ተሸክሞ ራሱ እያንዳንዱን ነገር ሰርቶ ከዛ ማታ አምሽቶ ከዛ ወደ ቤቱ ይገባል። እናም ህይወቱ አይለወጥም። ለምን ብዬ ራሴን ጠየቅኩኝ። ብዙ ሰዎች ይለፋሉ ግን ህይወታቸው አይለወጥም። ለምን? ለካ አላማ፣ ራዕይ፣ ግብ፣ ህልም የሚባል ነገር አለ። ያንን ነገር ለይተው ስለማያውቁ አፍተር ኦል መድረስ የሚፈልጉበትን ነገር ስለማያውቁ ከእለት ጉርስ ጋር የተገናኘ አላማና ኢላማ ብቻ ነው እያሳኩ ያሉት ማለት ነው። ስለዚህ አንድ ሰው ለአዲስ አመት ከማቀዱ በፊት የህይወቱን አላማ ሊያውቅ ይገባል። ከዛ በኋላ ለዛ አላማ የሚሆን ራዕይ ማስቀመጥ አለበት። ከራዕዩ በኋላ ለዛ ራዕይ የሚያስፈልግ ህልም ሊኖረው ይገባል። ከህልሙ በኋላ ያንን ህልም የሚያሳካበት የአጭር ጊዜ፣ የመካከለኛ ጊዜ እና የረጅም ጊዜ ግብ ሊኖረው ይገባል። እነዚህን በደንብ እናያለን። አላማ ምንድን ነው? አላማ አንድ ነገር የተፈጠረበት ፐርፐዝ፣ በእንግሊዝኛ ፐርፐዝ የምንለው ነገር ነው። አንድ ነገር ለምን ተፈጠረ ለሚለው ጥያቄ የምንሰጠው ምላሽ ነው። አላማ ለምን ተፈጠር? ለምን አላማ ለምን ተፈጠርን? ለምንድን ነው ይሄ የሆነው? ለምን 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 ለሚሉ ጥያቄዎች የምንሰጠው ምላሽ ነው። እናንተ ለምንድን ነው የተፈጠራችሁት? ለዚህ ጥያቄ መልስ ስታገኙ አላማችሁን አግኝታችኋል ማለት ነው። ይህንን ነገር በምሳሌ ማስረዳት እፈልጋለሁ። ለምሳሌ አባይ ወንዝ ነው እና በዚህ አጋጣሚ እንኳን ደስ ያለን፣ እንኳን ደስ ያላችሁ አባይ የመጀመሪያውን ሙሌት አከናውኗል። ስለዚህ ለሁላችንም የምስራች ነው። በዚሁ አጋጣሚ የአባይን ምሳሌ አድርጌ በደንብ ላስረዳችሁ ፈልጋለሁ። አባይ የሚባለው ወንዝ ኢትዮጵያ ለምትባለው ሀገር ምን አይነት አላማ አለው? የአባይ አላማ ወይ የወንዙ አላማ ምንድን ነው? አንደኛው መስኖ ነው። ሁለተኛው ደግሞ የኤሌክትሪክ ኃይል ማመንጨት ነው። እኛ ለምን ተፈጠርን? የሆነ ይሄንን ለማድረግ ተፈጠርኩ ብለን መልስ ልናገኝ ይገባል። ከዛ አላማ ተነስተን ነው እነዚህን ወደታች ያሉትን ነገሮች የምንዘረዝረው። ስለዚህ አላማ ምንድን ነው ለምን ለሚለው ጥያቄ የምንሰጠው ምክንያት አድርገን የምናቀርበው ነገር ነው ማለት ነው። ልክ አምፖል ለመብራትነት ተፈጠረ እንደምንለው እኛም ለሆነ ነገር ልንፈጠር ይገባል፣ ወይም ደግሞ እንደተፈጠር ልናቅ ይገባል። ስለዚህ በህይወታችሁ ውስጥ ለምን ተፈጠርኩ ለሚለው ነገር መልስ ልትሰጡ ይገባል። ለምሳሌ እኔ ለምንድን ነው የተፈጠርኩት? እኔ የተፈጠርኩበት አላማ ለመንቃትና ለማንቃት ለመብቃትና ለማብቃት ነው ብዬ ስለማስብ ከአስተሳሰብ ጋር የተገናኙ ነገሮችን በሙሉ እሰራለሁ። ስለዚህ ለምን ለሚለው ጥያቄ መልስ አግኝቻለሁ ማለት ነው። ቀጥሎ ስለ ራዕይ፣ ራዕይ ያ አላማ ለምንለው ነገር የምንሰራው አንድ የተጨበጠ ወደፊት የምናስበው ነገር ነው። ለምሳሌ አባይ ውሃ ለመስኖና ኤሌክትሪክ ለማመንጨት አለን። ስለዚህ የአባይ ራዕይ ምንድን ነው? የአባይ ራዕይ አባይ መገደብ ነው። ለአባይ እኛ ልንሰጠው የምንችለው ራዕይ አባይ መገደብ ነው። አባይ መገደብ የመጨረሻውና ትልቁ ህልማችን ሊሆን ይችላል፣ ለምሳሌ በአባይ ዙሪያ ላይ ስናይ ማለት ነው። ስለዚህ ያ ለመስኖና ለኤሌክትሪክ ማመንጫነት የምንጠቀመውን አባይ
ምን እናደርጋለን? ውሃውን በአግባቡ መጠቀም ግድቡን በመስራት የሚል ራዕይ ልናስቀምጥለት እንችላለን። ስለዚህ አንድ የሚጨበጥ ወደፊት የምናደርገው አንድ ትልቅ ነገር አለ ማለት ነው። በህይወታችሁ ውስጥ በየትኛው ሙያ በየትኛው መስክ ላይ አንድ የተጨበጠ ትልቅ ልታደርጉ የምትፈልጉት ነገር ምንድነው? በነገራችን ላይ አንድ ላይሆን ይችላል፣ ሁለት ሶስትም ሊሆን ይችላል። ለምሳሌ አስተማሪ ከሆናችሁ ትልቅ ትምህርት ቤት መገንባት ነው የምፈልገው፣ በአፍሪካ ላይ ትልቁ ትምህርት ቤት ኢትዮጵያ ውስጥ እንዲገነባ ፈልጋለሁ ብላችሁ የሚዳሰስ የሚጨበጥ ነገር ለዛ ራዕይ ለዛ አላማ ልታስቀምጡ ትችላላችሁ። የህክምና ባለሙያም ከሆናችሁ አንድ የሚጨበጥ የሚዳሰስ ነገር ወይም ወደፊት ማየት የምትፈልጉት ነገር ላይጨበጥም ይችላል። ለምሳሌ እኔ ማስተማር ነው ስራዬ፣ ማስተማር ላይጨበጥ ይችላል። ነገር ግን በዛ አላማ በምትሉት ነገር ማየት የምትችሉ ትልቅ ነገር ሊኖር ይገባል። አርቃችሁ የምታዩት ያ ትልቅ ነገር ራዕይ ይባላል። መድረሻችሁ ላይ ማግኘት የምትፈልጉት ነገር ለምሳሌ እኔ በሙያዬ እንግዲህ አስተሳሰብ ልህቀት አሰልጣኝ ነኝ ብያችኋለሁ። ትምህርት ቤት የአስተሳሰብ ልህቀት ትምህርት ቤት መገንባት ሊሆን ይችላል፣ ወይም ደግሞ ከተማ መፍጠርም ሊሆን ይችላል። ይሄ ወደፊት ከብዙ ዓመታት በኋላ የማየው ራዕይ ነው። ስለዚህ እያንዳንዱ ነገር ያንን ነገር ለማድረግ የሚያግዘኝን ነው ማደርገው ማለት ነው። ስለዚህ ራዕይን አይተናል። ራዕያችሁ ምንድን ነው? ብዙ ጊዜ ሰዎች የራዕይና የዓላማ እንትን ይምታታባቸዋል። ፐርፐዝ እና ቪዥን የምንለው ፐርፐዝ ሌላ ነገር ነው፣ ምክንያት ነው፣ እንደ አረፍተ ነገር የምናስቀምጠው ነገር ነው። ቪዥን ደግሞ ወደፊት ማድረግ የምንፈልገው የምናደርገው ነገር የምናደርገው አንድ ትልቅ ነገር፣ ምናልባት ትልቅም ላይሆን ይችላል፣ ነገር ግን ራዕይ ሊሆን ይችላል። የራዕይና የዓላማ ወይም ቪዥን እና ፐርፐዝ ቦታ ይምታታባቸዋል ብዙ ሰዎች እና ራዕይ የሚሉት ነገር ዓላማ ነው፣ ዓላማ የሚሉት ነገር ራዕይ ነው። ራዕያችሁ ሊሆን የሚችለው ነገር መጨረሻ ላይ ከመሞቴ በፊት ይህንን ሳላረግ አልሞትም የምትሉት ነገር ነው ራዕይ መሆን ያለበት። በሕክምና ሙያ ላይ ከሆናችሁ የሆነ መድኃኒት ማግኘት ሊሆን ይችላል። የሆኑ ለምሳሌ የካንሰር በሽታ የሚባለውን ነገር የምታስወግዱበትን የሆነ መፍትሄ መፍጠር ሊሆን ይችላል እና የመፍትሄ ሀሳብ የሚጨበጥ የሚዳሰስ ካልተጨበጠም ካልተዳሰሰ እንኳን መጨረሻ ላይ ከመሞታችሁ በፊት እንዲቀርላችሁ የምትፈልጉት ነገር ነው ራዕይ የሚሆነው። ብዙ ጊዜ ሰዎች አሁንም ህልምና ራዕይ ህልምና ዓላማም ይምታታባቸዋል። ህልም ከራዕያችን የምናሳካበት አንድ መንገድ ነው። ለምሳሌ አሁን ቅድመ አያት ዓላማ ቢሆን፣ አያት ራዕይ ቢሆን፣ አባት ህልም ቢሆን፣ ልጅ ደግሞ ጎል ማለት ነው። አንዱ ሳይኖር አንዱ አይኖርም። ይህንን በደንብ አድርገን ካወቅነው ህይወታችንን በሂደት ለመቃኘት በጊዜ በሁኔታ በቦታ ለማስቀመጥ በጣም ይመቸናል። ህልም አንድ ሰው ራዕዩን ለማሳካት የሚያስፈልገው ነገር ነው። ለምሳሌ እኔ ራዕዬ ቆንጆ መኪና መያዝ አይደለም፣ ህልሜ ግን ቆንጆ መኪና መያዝ ሊሆን ይችላል። ያ መኪና የሚጠቅመኝ ራዕዬን ላሳካበት ነው እንጂ ለህልሜ ብዬ አልኖርም። ማግባት፣ መውለድ፣ ስራ መያዝ፣ ገንዘብ ማግኘት፣ እነዚህ ህልም ናቸው፣ ራዕይ አይደሉም። አንዳንድ ሰዎች ራዕዬ ሀብታም መሆን ነው ይላሉ። ብር ማግኘት ህልም እንጂ ራዕይ ሊሆን አይችልም። ራዕያችሁማ እዛ መጨረሻ ላይ የምታዩት ነገር ነው። አንዳንድ ሰዎች ፖለቲከኛ ለመሆን ብለው ፖለቲከኛ ይሆናሉ። አንዳንድ ሰዎች ሐኪም ብቻ ለመሆን ሐኪም ይሆናሉ። አንዳንድ ሰዎች ነጋዴ ብቻ ለመሆን ብለው ነጋዴ ይሆናሉ። ያ ህልም ነው። ራዕያችሁስ ምንድን ነው? ራዕያችሁን በደንብ ካወቃችሁ ህልማችሁን ለመተንተን በጣም ቀላል ነው። ለምሳሌ አንድ ሰው ሐኪም ከሆነ ሐኪም በህክምና ከሆነ ትልቅ ቦታ መድረስ የሚፈልገው ራዕዩ ህልሙ ህክምና ትምህርት ቤት ገብቶ መማር ሊሆን ይችላል። በዛ መንገድ ስፔሻላይዝ ሊያደርግ ይችላል። ያ ህልም ነው። እኛ ልናገባ፣ ልንወልድ፣ ልንበላ አይደለም የተፈጠር ነው። አንድ ራዕይ፣ አንድ ምክንያት፣ አንድ አላማ ይኖረናል። ስለዚህ ያንን ምክንያት ካገኘን በኋላ ወደታች መተንተን እንችላለን ማለት ነው። ህልም ላይ ምን ማስቀመጥ እንችላለን? አባይን ለመገደብ ትክክለኛውን ኢንጂነር ማግኘት ሊሆን ይችላል። ሰዎችን ማሰልጠን ሊሆን ይችላል። ለግድቡ የግድቡ ማቴሪያሎች ከውጭ ማስመጣት ሊሆን ይችላል። እነዚህ ህልሞች ናቸው። ልክ እኛ በህይወታችን ውስጥ መኪና መያዝ፣ እንትን ማድረግ፣ ማግባት፣ መውለድ እንደምንለው ወደዛ ራዕይ የሚያደርሰን ነገር ነው። ስለዚህ ግድቡን ለመገደብ ማቴሪያሎችን ማስገባት፣ ኢንጂነር መቅጠር፣ ስልጠና፣ ፕሮጀክት መንደፍ ምናምን የሚሉት ነገሮች ህልም ሊሆኑ ይችላሉ። በህይወታችንም እንደዚህ አይነት ህልሞችን ማስቀመጥ እንችላለን። ታዲያ ግብስ ምንድን ነው? ግብ በጣም ከህልም በታች ያለ ነገር ነው። ህልማችሁን ስታውቁት ነው ግባችሁን በደንብ መለየት የምትችሉት የምንችለው። ለምሳሌ አሁንም አባይ ላይ ማየት እንችላለን። ትክክለኛውን ኢንጂነር መቅጠር፣ ሰዎችን ማሰልጠን፣ ማቴሪያሎችን ከውጭ ማስገባት ከሆነ የመጀመሪያው ስቴፕ ማለት ነው። በዚህ ሁለት ወር ውስጥ ምን እንሰራለን? በግማሽ ዓመት ውስጥ ምን እንሰራለን? እዛ ነገር ላይ ለመድረስ በሁለት ዓመት ውስጥ ምን እንሰራለን?
ከዛ እንዴት አርገን ህልማችንን እናሳካለን ወደሚለው ይወስደናል ማለት ነው። ስለዚህ እያንዳንዱ ርምጃችን ወደ ህልም፣ እያንዳንዱ የህልም ርምጃችን ደግሞ ወደ ራይ፣ እያንዳንዱ ራይ ደግሞ አላማ የምንኖርበት ምክንያት እንድናሳካ ያደርገናል። ግን የሆነ ቦታ ለመሄድ ለምሳሌ ካለንበት ቦታ አዳማ መሄድ ከሆነ ፍላጎታችን አዳማ መሄድ ራይ ሊሆን ይችላል። መኪና መያዝ ህልም ሊሆን ይችላል። ከቤት መውጣት ደግሞ ግብ ሊሆን ይችላል። እንደዚህ አርገን ከፋፍለን ነው መስራት ያለብን እንጂ ለአዲስ አመት ማቀድ አለብን። ለአዲስ አመት የምታቀዱት ነገር ልታሳኩት ይችላልላችሁ። ግን በአጠቃላይ ለህይወታችን ነው ማቀድ ያለብን። የብዙ እኛ ሀገር ማየው ችግር ለህይወት አለማቀድን ነው። ለአዲስ አመት ማይታቀዳል ግን ብዙ ጊዜ ፌል ያደርጋል። ምናቀደው ነገር ደግሞ ዛሬ ካልጀመርን መቼም አናደርገው። ስለዚህ የምናቀደው ነገር በሙሉ በግብ መሰረት አስቀምጣ ነው በሂደት እያየ ነው እስከዚህ ጊዜ ድረስ የ10 አመት የ5 አመት ይያልን በደንብ አርገን ተንተነን እርምጃዎቻችን መጀመር አለብን ማለት ነው። እኔ በመስል በይዘት በአይነት ዲቴል የሆነ ፕላን አለኝ የ5 አመት የ10 አመት የ50 አመት በየያዝኩት እናንተም ይሄን ልታረጉ ጋብዛችኋለሁ። እጅግ በጣም አመሰግናለሁ ስላዳመጣችሁኝ። አብሬያችሁ የነበርኩት ሃና ኃይሉ ነኝ፣ የአነቃቂ ንግግሮች ተናጋሪና የህይወት ክህሎት አሰልጣኝ። ይሄንን ቪዲዮ ላይቭ ቡክ ስቱዲዮ ነው ፕሮዲውስ ያደረገው። በተጨማሪ ደግሞ ይሄንን ቪዲዮ ያስተላልፈልን ኢትዮ ኢንፎ ቲዩብ ነው። ሁለቱንም እናመሰግናለን። በሚቀጥለው ቪዲዮ እስክንገናኝ ድረስ የረሳሁት ነገር አለ። ቪዲዮን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ከታች ያለው ሊንክ ላይ ሰብስክራይብ እንድታረጉ መልእክቴን ላስተላልፍ ፈልጋለሁ። በሚቀጥለው ጊዜ እስክንገናኝ ድረስ ሰላም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።